ይቺ ምድር አስገራሚና ድንቅ የሆኑ ምስጢራቶችን የያዘችው ግብጽ ናት። ግራፊክ ዲዛይን ከጥንታዊቷ ግብጽ ጋር የሚያገናኘውን እውነታ እንመልከት። ሄሮግሊፊክስ ሄሮግሊፊክስ ጥንታዊ የግብጽ መደበኛ የፊደል አጻጻፍ ስርዓት ነው። ልክ እኛ አምሃሪክ እንግሊሽ እንደምንጽፈው ማለት ነው። ግብጾች ሎጎግራፊክ፣ ሲላቢክ እና አልፋቤቲክ ኤሌመንቶችን ለፊደላቸው ይጠቀሙ ነበር። ይሄ ደግሞ ከሌላው አጻጻፍ ለየት እንዲል ያደርጋቸው ነበር። እነዚህ ኤሌመንቶች 1000 ምልክቶችን ይዛሉ። እያንዳንዱ ምልክቶች ደግሞ የአንድም ፊደል ድምጽ ወይም የተለያዩ ፊደላቶችን ስብስብ ድምጽ በአንድ ምልክት ለመግለጽ ይጠቀሙበት ነበር። በአጭሩ በግራፊክ ዲዛይን አንጠብ ይህ ስራ ምን ተብሎ ይጠራል? ቪዥዋል ኮሚኒኬሽን። አዳዲስ ግራፊክ ዲዛይነሮች ከነዚህ የቆዩ ሄሮግሊፊክ ምልክቶች ብዙ ተምሯል። በሄሮግሊፊክስ ውስጥ የነበሩ የሼፕ ላይን ፎር የመሳሰሉት ኤሌመንቶች ጥቅም አሁን ላሉት ዲዛይነሮች ኮንቴምፖራሪ የሚባለውን የዲዛይን ፕራክቲስ እንዲከተሉ አግዟቸዋል። ጊዜያትን እየሄድን በመጣን ቁጥር ግራፊክ ዲዛይን ከቴክኖሎጂ ጋር አብሮ እያደገ እንደመጣ ተመልክቷል። ለውጡም እንደሚመለከተው ነው። የመጀመሪያው ፕሪንቲንግ ፕረስ ማሽን መሰራት በ15ኛው ክፍለ ዘመን ታትሞ ለሚበተኑ ማስታወቂያዎችና ማቴሪያሎች ያመጣውን ትልቅ አስተዋጽኦ ተመልክቷል። ይሄ ደግሞ ወደ ታይፖግራፊ እድገት ለውጥና ወደ ላይሆስ ዲዛይን እንድናተኩር ትልቅ ስራ ሰራ። እንዲሁም በ20ኛው ክፍለ ዘመን ደግሞ የኮምፒውተሮች እየተሻሻሉ መምጣት በግራፊክ ዲዛይን ቴክኖሎጂና ክሬቲቪቲ ውስጥ በድጋሚ ትልቅ ለውጥ ነው። ዲጂታል መሳሪያዎችም ስህተቶችን ሚኒማይዝ ለማድረግ ህትመቶችን በተለያዩ መንገድ ለመስራት እንዲሁም በዲዛይኑ ስለሚኖረን ክሬቲቪቲ ትልቁን ጨዋታ ተጫውቷል። ዛሬ ላይ ግራፊክ ዲዛይን ዌብሳይት ዴቨሎፕመንትን፣ አኒሜሽኖችን፣ የህትመት ዲዛይኖችን፣ የቪዲዮ ማስታወቂያዎችን እንዲሁም የተለያዩ ነገሮችን በውስጡ አጠቃሎ ሚዝ መስክ ሆኖ አግኝተናል። እንደምትመለከቱት ግራፊክ ዲዛይን ከ32ኛው ምዕተ ዓመት ቢፎር ክራይስት ሄሮግሊፊክስ ሲምቦል ሲስተም ጀምሮ እስካሁን ያለንበት ጊዜ ድረስ አንድ የዲዛይን ስራ ሆኖ ቆይቷል። ማለትም የሰው ልጆች 5200 ዓመታትን ከግራፊክ ዲዛይን ጋር እስካሁን አልፈናል ማለት ነው። ግራፊክ ዲዛይን ቪዥዋል ኮሚኒኬሽን እስከሆነ ድረስ ወደፊትም የሚቀጥል ስራ ሆኖ እናገኘዋለን። የግራፊክ ዲዛይን ስቶሪ ባጭሩ እዚህ ላይ አበቃ። በዛሬው ቪዲዮ ደግሞ ኢንትሮዳክሽን ቱ ግራፊክ ዲዛይን ሂስትሪ ይዤላችሁ ቀረብኩ። ከዚህ በኋላ በማከታተል ቲዩቶሪያል ሲሪስ ቪዲዮዎችን ለቅላችኋለሁ። ቪዚቢሊቲን ቻርጅ ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ ማድረግ አትርሱ። ሐሙስ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።